በዚህ በሆራ አርሰዲ ሀይቅ እንግዲህ የሆራ አርሰዲ የኢሬቻ በዓል ተከብሯል። በዚህ የበዓል አከባበር ላይ የተለያዩ ሁነቶች ተካሂደዋል ማለት ነው። አባገዳዎች ይሄንን የኢሬቻውን ስነ ስርዓት ከፍተው ለወጣቶች ለእናቶች አስረክበዋል። ሁሉም በየተራ እየመጡ የኢሬቻ ስነ ስርዓትን አከናውነዋል ማለት ነው። ከዚህም በኋላ እንግዲህ የተለያዩ ጣዕመ ዜማዎችን የኢሬቻን የሚገልጹ የተለያዩ ሁነቶችን እያሳዩ ወጣቶች በአካባቢው በመንገዱ እየተደሰቱና እየተጫወቱ በአንድነት በፍቅር በዓሉን እያከበሩ ይገኛሉ። በገዳ ስርዓት እንግዲህ ሀደሲቄ ትልቅ ቦታ የሚሰጣትና ክብር የሚሰጣት ነው። እንግዲህ እዚህ አካባቢ ላይ በቢሾፍቱ በዚህ በሆራ አርሰዲ ኢሬቻ ላይ ሀደሲንቄዎች ተገኝተዋል። ሀደሲንቄ ለዚህ ለበዓሉ አከባበር ምን አይነት አስተዋጽኦ ታደርጋለች? በተለይም ደግሞ ሁሉንም ማህበረሰብ እዚህ በዓሉን ለማክበር የመጡትን በምን አይነት ትቀበላለች? ትዬም ረቢና ኬኔ ሚኦክያት ሀደ ሲንቄ ማለት የሰላም አምባሳደር ናት። ቀይ መስቀል ማለት ነው። ወደ ሌላ ሄዶ ተመልሶ ወደ እኛ ስመጣ ቀይ መስቀል ማለት ነው። ሀደ ሲንቄ ማለት ቀይ መስቀል ናት። እርዳታ ሰጪ ናት። የሴቶች ጋሻ ማለት ነው። የሴቶች ጋሻ ጋሻችን ነው። በዘር አንለይም፣ በሃይማኖት አንለይም። ስር ነገዳ ሁሉም አቅፎ የሚተዳደር ነው። ሁሉም አቅፈን ለማደር ነው እንጂ እኛ አንተ ወደዛ ሂድ አንቺ ወደዛ ሂጂ የሚባል ገዳ ስነ ስርዓት ላይ የለም። በገዳ ስነ ስርዓት ህፃን ልጅ ራሷ ህፃን ልጅ እኩል ነው ከአባ ገዳ ጋራ ሀደ ሲንቄ ጋራ ኢሬቻውን እንትን ለማለት የሚችሉት እንጂ መለያየት የለም። እዚህ ሀደ ሲንቄ ማለት ሁሉንም በአንድነት እቅፍ አርጋ እንደዚህ አቅፋ የምትይዝ ናት። በገዳ ስርዓት ወደ ኢሬቻ ወይም በእኛ በጉጂ አካባቢ መልካ ቀበና ይባላል። መጀመሪያ ቀደም ብሎ ተጣልቶ የቆየ ሰው ይታረቃል። ሽማግሌዎች ካስታረቁ በኋላ ከአመት አመት መሸጋገሪያ ስለሆነ መጀመሪያ እርቅ ይወርዳል። ቤተሰብ ጋር እርቅ ይወርዳል። አካባቢ ጋር እርቅ ይወርዳል። ከጎረቤት ጋር እርቅ ይወርዳል። ከዛ በኋላ ነው ወደ ኢሬቻ ማምጣት የሚቻለው። ሰው ተኮራርፎ፣ ሰው ተጣልቶ በዚህ በኢሬቻ ላይ ወይም መልካ ላይ መምጣት አይቻልም። በገዳ ስርዓት የተከለከለ ነው። በዓል ላይ እርጥብ ሳር ይያዛል። ተምሳሌቱ ትርጉሙ ምንድን ነው? ትርጉሙ ኦሮሞ ብዙ ነገር ከሳር ያገኛል። እርጥበት ነው። ከክረምት ወደ በጋ መሸጋገሪያ ነው። ሌላ ትርጉሙ ደግሞ ኦሮሞ ከብቶችን ይወዳል። ይሄ ሳር ክብር ነው። ከብት ሳርን ይመገባል። ቅቤም ወተትም ከዛ ስለሚገኝ ሳር ከከብቶች መኖ ውስጥ ክብር ነው። ሌላ ደግሞ እርጥብ ሳር በጣም ተፈላጊ ነው፣ ክብር ነው። እርጥብ ነገር ኦሮሞ ዋቀ ጂዳ ንጎድ ይላል፣ ዋቀ ጂዳ ንውከን ይላል። ይሄ ባህላዊ ጸሎት ነው ይባላል። ሳር ካላዘ እርጥብ ነገር ካላዘ ኦሮሞ አይጸልይ። በእርጥብ ነገር ሆኖ የምጸለው። ስለዚህ እርጥብ ሳር መያዝ አለበት። ደረቅ ሳር አያዝም፣ እርጥብ ሳር ነው የሚይዘው ኦሮሞ። ይሄ ባህላዊ ጸሎት ነው።